በዚህ ቪዲዮ ላይ የባዮሎጂ እውቀት እንዴት የቴክኖሎጂ ፈጠራዎችን ሊያስከትል እንደቻለ እናያለን። ከጥንት ጀምሮ ሰዎች ሌሎች ህይወት ያላቸውን ነገሮች ሲመለከቱና ሲያጠኑ ቆይተዋል። የተለያዩ ህይወት ያላቸው ነገሮች ችሎታን ደግሞ ሰዎች ለማስመሰል ሲጥሩ ቆይተዋል። በእነዚህም ጥረቶች የተነሳ ብዙ አስደናቂ ግኝቶችና ፈጠራዎች ተደርገዋል። ለምሳሌ ፎቶ ማንሻ ካሜራ የተነደፈው የሰው አይንን በማጥናት ነው። የሰው አይንና ካሜራ በጣም ብዙ የሚያመሳስላቸው ነገሮች አሉት እና ከዚህ ቀጥሎም እናየዋለን። ሌላ በባዮሎጂ እውቀት የተደገፈ ፈጠራ ደግሞ አሶችን በውሃ ውስጥ የሚያደርጉትን እንቅስቃሴ በማየት ሰዎች የባህር ሰርጓጅ መርከብን መፍጠር ችሏል። ሌላው ምሳሌ ደግሞ የአውሮፕላን ፈጠራን ያካትታል። ለብዙ መቶ ዓመታት ሰዎች ወፎችን በማየት መብረርን በጣም ይመኝ ነበረ። እናም የወፎችን አበራርን በማጥናት ብዙ የተለያዩ ሙከራዎች የመብረር ሙከራዎችን አድርገዋል። የመጀመሪያዎቹ የተጻፉት በታሪክ ሙከራዎች የተለያዩ ወፍ ክንፍ የሚመስሉ ስሪቶችን በመስራት በአየር አየር ላይ ለመንሳፈፍ እንዲህ ጋሪ ላይ አድርጎ አየር ላይ ለመንሳፈፍ ሙከራ ተደርጓል። ከተራራዎች ላይ በመዝለል በንፋስ ኃይል ለመንሳፈፍ ሙከራዎች ተደርገው ነበረ። ግን በአውሮፓ አቆጣጠር በ1903 ሁለት አሜሪካዊ ወንድማማቾች ኦርቪል ራይት እና ዊልበር ራይት የሚባሉ ለስድስት ኪሎ ሜትር ያህል በሞተር የተደገፈ አውሮፕላን የመጀመሪያው በራሪ አውሮፕላን በሞተር የተደገፈ በመስራታቸው ታሪክን አስመዝግበዋል። እናም ከዛ በኋላም እነሱ በሰሩት ፈጠራ ላይ ብዙ መሻሻሎች ተደርገው አሁን ያለውን አውሮፕላን ተሰርቷል ማለት ነው። በሚቀጥለውም የነዚህን እያንዳንዱን ምሳሌ ትንሽ ጠለቅ ብለን እናየዋለን። የሰው አይንና ካሜራ ብዙ የሚያመሳስላቸው ገጽታዎች አሏቸው። እዚህ ታች የምታዩት የአይን ፎቶ ሲሆን ከላይ የሚገኘው ምስል ደግሞ አይንን መሀል ላይ ቢቆረጥ እና በጎን በኩል የተቆረጠውን በጎን በኩል ብናይ የምናየውን ምስል ነው ይሄ የሚያሳየን። እና አይናችን እዚህ መሀል ላይ ያለው ክፍተት ብርሃን የሚያስገባው ክፍተቱ ብሌናችን ይባላል። ብሌን እና ብሌኑ በጎን በኩል ስናየው ደግሞ እዚህ ጋር ነው የሚሆነው። ብሌኑ በእንግሊዝኛ ፒውፕል ነው የሚባለው። ፒውፕል ክፍተት ነው እና ብርሃንን ያስገባል ወደ አይናችን ቀጥታ። እቺ ብሌን ልብ ካላችሁ ይጠባል እና ይሰፋል። የሚጠበው እና የሚሰፋው ደግሞ በዙሪያው የሚገኘው ይሄ መጣኔ ብርሃን የሚባለው ወይንም በእንግሊዝኛ አይሪስ፣ ይሄ መጣኔ ብርሃን እየጠበበ ወይንም እየሰፋ የብሌኗን ስፋት ያጠባታል ወይንም ያሰፋታል ማለት ነው። አንድ እንድትሞክሩት የምፈልገው ነገር ጨለማ ክፍል ውስጥ ብርሃን አጠገብ ተቀምጣችሁ ከፊት ለፊታችሁ መስታወት ያዙና ከዛ ልክ መብራቱን ስታበሩ ይሄ ብሌናችሁ ሲጠብ ታዩታላችሁ። ያለምን መሰላችሁ የሚሆነው ብርሃን የሚገባውን ብርሃን ለመቆጣጠር ነው። በጨለመ ጊዜ ብዙ ብርሃን ስለሌለ ብሌኑ በጣም ይሰፋል ያለውን ብርሃን ለመውሰድ፣ ምክንያቱም ለማየት ብርሃን ያስፈልገናል እና ሰፍቶ ያለውን ብርሃን በደንብ ለመውሰድ ይሰፋል ብሌናችን። ግን ልክ ብርሃን ሲያገኝ መብራቱን ስናበራ ማለት ነው፣ ብዙ ብርሃን ስላለ ስለሚበዛ ይሄ መጣኔ ብርሃኑ ሰፍቶ ብሌኗን ያጠባታል፣ ምክንያቱም የሚገባውን ብርሃን ለመቆጣጠር ማለት ነው። ስለዚህ ይሄ መጣኔ ብርሃን ስራው ወደ አይን ውስጥ የሚገባውን ብርሃን መቆጣጠር ማለት ነው። ብሌኗን እያሰፋ ወይንም እያጠበበ ይቆጣጠራል። ብዙ ጊዜ የተለያየ ቀለም ሊኖር ይችላል መጣኔ ብርሃን።
ቡኒ ይሆናል፣ ሰማያዊ፣ በተለይ አውሮፓ አካባቢ ሰማያዊ አረንጓዴ ሊሆን ይችላል። እና ይሄ ነው ስራው ማለት ነው። እና መጣኔ ብርሃኑ በጎን በኩል ሲታይ እነዚህ ሁለቱ እዚህ ጋር የሚታዩት ናቸው። ጨለማ ውስጥ ስንሆን ታችኛው ያለው መጣኔ ብርሃን ወደ ታች ይገባል፣ ከላይ ያለው መጣኔ ብርሃን ደግሞ ወደ ላይ ይገባና ብሌኗን ያሰፋታል ማለት ነው፣ ምክንያቱም ብዙ ብርሃን እንዲገባ። ከዛ ደግሞ ብርሃን ሲበዛ ከላይ ያለው መጣኔ ብርሃኑ ወደ ታች ይወርዳል፣ ከታች ያለው መጣኔ ብርሃኑ ወደ ላይ ይወጣና ብሌኗን እያጠቧታል፣ ምክንያቱም የሚገባውን ብርሃን ለመቀነስና ለመቆጣጠር። ከዛ በሶስተኛ ደረጃ ደግሞ ምስሪት ይኖራል፣ ወይንም በእንግሊዝኛ ሌንስ ይኖረናል። በውስጥ በኩል ነው ይሄ፣ ከፊት ለፊት አይታየንም። ምስሪት ብርሃን አስተላላፊ አካል ሲሆን የብርሃንን ጨረር በመጠቀም የአንድን ነገር ምስል ለመፍጠር የሚያገለግል መሳሪያ ነው። ይሄ ምስሪት ውስጥ ብርሃን ካለፈ በኋላ ወደ ኋላ ያለው የአይን ድራብ ጋር ይሄድና እዚህ ላይ ምስሉ የምናየው ምስል ይፈጠራል ማለት ነው። የካሜራን ገጽታ በምናይበት ጊዜ ደግሞ መጀመሪያ የምናገኘው ቀዳዳ ነው። ብርሃኑ ሲገባ ወደ ካሜራ ውስጥ መጀመሪያ የሚያልፈው ቀዳዳ አለች፣ በእንግሊዝኛ አፐርቸር ይባላል። በዛች ቀዳዳ ውስጥ ብርሃን ያልፍና ከዛ የሰው ሰራሽ ምስሪትን ያገኛል። ከዛ ምስሪቱ ቅድምም እንደተናገርኩት ብርሃንን የሚያሳልፍ ሲሆን የብርሃንን ጨረር በመጠቀም የአንድን ነገር ምስል ለመፍጠር የሚረዳ መሳሪያ ነው ብለናል። ስለዚህ በምስሪት ውስጥ ያልፍና ብርሃኑ ከዛ በውስጥ በኩል በሚገኙ ዳያፍራሞች ብርሃኑን ይቆጣጠራሉ። እነዚህ ዳያፍራም የሚባሉት በመስፋትና በመጥበብ ብርሃን አይነቱን ብዙ ብርሃን ወይንም ትንሽ ብርሃን እንዲኖር አድርጎ በመቆጣጠር ብርሃን በዚህ ውስጥ አልፎ ከኋላ የሚገኘው ፊልሙ ላይ ብርሃኑ ያርፍና ምስሉን ይፈጥራል ማለት ነው። እዚህ ፊልም ላይ ፊልሙን በኋላ ሳጥበን ፎቶ የሚሆነው ማለት ነው። አሁን የካሜራን ገጽታ አይተናል፣ የሰው አይንም ገጽታ አይተናል። እና በመግለጫ ውስጥም በጣም ብዙ ተመሳሳይ የሆኑ ገጽታዎቻቸውን ሰምታችኋል። እና እስቲ ለማዛመድ ሞክሩ፣ የትኛው ገጽታ ከየትኛው ገጽታ ጋር እንደሚመሳሰል ለማዛመድ ሞክሩ። ብሌን ብርሃን መጀመሪያ የሚያልፍበት ቀዳዳ በሰው አይን ውስጥ ከካሜራ ቀዳዳ ጋር ተመሳሳይ ነው። ከዛ ደግሞ መጣኔ ብርሃን የብሌንን ስፋት እና የብርሃንን ብዛት የሚገባውን ብርሃን ብዛት የሚቆጣጠረው መጣኔ ብርሃን ደግሞ ከዳያፍራም ጋር ተመሳሳይ ነው። ከዛ ምስሪቱ የሰው አይን ውስጥ የሚገኘው ምስሪት ካሜራ ውስጥ ከሚገኘው ምስሪት ጋር ተመሳሳይ ነው። ከዛ ደግሞ የአይን ድራብ ብርሃን መጥቶ ምስሉ የሚፈጠርበት የአይን ድራብ ወይንም ረቲና ከካሜራ ፊልም ጋር ተመሳሳይ ነው ማለት ነው። ወፎች እንዴት መብረር እንደሚችሉ አስባችሁ ታውቃላችሁ? እነሱን ከምድር ላይ ከፍ የሚያደርግና በአየር ውስጥ እንዲበሩና እንዲንሳፈፉ የሚያስችላቸው ምንድን ነው? በግራ በኩል የምታዩትን ተማሪ የምታደርገውን ተግባራዊ ክንውን እስቲ ሞክሩና ፍንጭ ልታገኙ ትችላላችሁ። ከደብተራችሁ አንድ ሙሉ ገጽ ቁረጡ። ከዛ ልክ እዚህ ስዕሉ ላይ እንደምታዩት አጭር ጠርዙን ወደ አፋችሁ አስጠግታችሁ ያዙ። ከዛም ወደ ሳንባችሁ አንዴ ብዙ አየር አስገቡና በፍጥነት በላይ በኩል በወረቀቱ በላይኛው በኩል ወይም በላይኛው ክፍል በፍጥነት አየር ተንፍሱበት። ከዛ ምን እንደሚሆን ተመልከቱ። ቪዲዮውን እዚህ ጋር አቁማችሁ ይሄንን ተግባራዊ ክንውን ሞክራችሁ ተመልሳችሁ ኑ።
ወረቀቱ ላይ ስትተነፍሱ ምን ተፈጠረ? ወረቀቱስ ምን ሆነ? ልክ ከፍተኛ አየር ከላይኛው ክፍል ወረቀቱ ከላይኛው ክፍል ሲተነፈስበት ወረቀቱ ወደ ላይ ከፍ ይላል ወይም ወደ ላይ ይበራል ወይም ወደ ላይ ይንሳፈፋል። እና የወፎች በረራም ይሄንኑ ተመሳሳይ የሆነ ሂደት ነው የሚከተለው። በተግባሪ ክንውን ላይ ያያችሁትን ወፎች ላይ ስናይ ደግሞ ወፎች በሚበሩበት ጊዜ ክንፎቻቸውን በፍጥነት ወደ ላይና ወደ ታች ያንቀሳቅሳሉ። በሚያንቀሳቅሱበትም ጊዜ በክንፋቸው በላይኛው ክፍል የሚያልፈውን አየር ከታችኛው ክፍል ከሚያልፈው አየር በበለጠ ፍጥነት እንዲሄድ ያደርጋል። እናም በላይኛው ክፍል አየር ሲፈጥን ምን ይሆናል ማለት ነው? ወፉ ይበራል። ልክ ወረቀቱ እንደበረረው በላይኛው ክፍል በኃይል ስተነፍሱበት እንደበረረው ወፍም ንፋስ ወይም አየር በላይኛው ክንፍ በኩል የበለጠ ሲሄድ ከታችኛው ጋር ሲነጻጸር መብረር ይችላል። እና ዋናው ስራው ክንፉ ነው። ክንፉ በመንቀሳቀስ ያንን የአየር ፍጥነት ለውጥን ማምጣት ይችላል ማለት ነው። በአውሮፕላን በረራ ላይ ስናይ ደግሞ ያው የአውሮፕላን ክንፍ መንቀሳቀስ አይችልም። ነገር ግን አውሮፕላን ሞተር አለው እና በሞተሩ ድጋፍ ግፊት ይሰጠውና አውሮፕላኑ በጣም በፍጥነት መሄድ ስለሚጀምር መሬት ላይ ያለ ማለት ነው። ገና በጣም በፍጥነት መሄድ ሲጀምር የላይኛው ክንፉ በላይኛው ክፍል ያለው አየር ከታችኛው ክፍል ካለው አየር በፍጥነት ያልፋል። በዛም ጊዜ አውሮፕላኑ ከመሬት ላይ ተነስቶ ወደ አየር መሄድና መብረር ይችላል ማለት ነው። ሌላው ደግሞ ወፎች ላይ እንዲበሩ ብዙ የሚረዷቸው ነገሮች፣ አንደኛ ነገር አጥንቶቻቸው በጣም ስስ ናቸው። በውስጣቸው ብዙ ቀዳዳ አለው። እንደ የዶሮ አጥንት አይታችሁ ከሆነ ብዙ ቀዳዳ አለው በውስጡ እና በጣም ስስ ነው፣ አይካበድም እና አየር ላይ በደንብ መሄድ ይችላል። ክብደት የላቸው። ክንፋቸው እና ሰውነታቸው ደግሞ በገለባ ነው የተሸፈነው። ገለባም በጣም ቀላል የሆነ ሲሆን አየርም በገለባ ላይ በቀላሉ ማለፍ ይችላል። በሶስተኛ ደረጃ ደግሞ በደረታቸው ላይ ያለው ጡንቻ የክንፋቸውን ፍጥነት የሚቆጣጠረው ጡንቻ ሲሆን በጣም የዳበረ ነው እና ክንፋቸውን በጣም በፍጥነት ቶሎ ቶሎ ማንቀሳቀስ ይችላሉ በነዛ በደረት ላይ ባሉት ጡንቾች የተነሳ። ልባቸውም የወፎች ልብ አራት ክፍል አላቸው። ልክ እንደ ሰዎች ልብ የወፎች ልብም አራት ክፍል አላቸው። ያም ያሳየው ለእንደዚህ ለበረራ ያው ከፍተኛ እንደ ስፖርት ነው። በጣም ኃይል የሚያስፈልገው እንቅስቃሴ ነው። ክንፎቹን በጣም በፍጥነት ይንቀሳቀሳሉ እና በጣም ያቃጥላሉ ኃይል። ስለዚህ ልቡም ብዙ መስራት ይገባዋል። ደም በጣም መሰራጨት በሰውነቱ ስላለበት ለሰውነት ሁሉ የሚያስፈልገውን ነገር ምግብም፣ ኦክሲጅንም ደም ቶሎ መስጠት ማድረስ ስላለበት ልቡም በኃይል መስራት አለበት እና ልባቸውም በጣም የዳበረ ልብ አላቸው ወፎች። እነዚህ ሁሉ ወፍ ውስጥ የሚገኙ ገጽታዎች ለበረራ በጣም አዳብሮ አዘጋጅቷቸዋል ማለት ነው። እና ሰዎችም ይሄንን በማጥናት አውሮፕላንን ሰርተዋል እና መብረርም ችለዋል። አሶች ለምንድን ነው የማይሰምጡት? ዋና መዋኘት በጣም ኃይልን የሚጠይቅ እንቅስቃሴ ነው። ልክ እኛ እንደምንራመደው ወይንም ስንሮጥ እንደማለት ነው። እኛ መቼስ ሁሌ እየተራመድን አንቆይም፣ ወይም ሁሌ እየሮጥን አንቆይም። ማረፍ አለብን፣ መተኛት አለብን፣ ይደክመናል። አሶችም ቢሆኑ እንስሶች ናቸው፣ ይደክማቸዋል። እናም ሁሌ መዋኘት አይችሉም፣ ማረፍ አለባቸው። በሚያርፉበት ጊዜ ግን አይሰምጡም። መሬት ላይ የሐይቁ የውቅያኖሱ መሬት ላይ ሄደው አይሰምጡም፣ መንሳፈፍ ይችላሉ። እና ይሄንን እንዴት ነው የሚንሳፈፉት? እንዴት ነው የሚያደርጉት? እሱን ስናይ አሳዎች በውስጣቸው የአየር ፊኛ አላቸው። ያው ፊኛ ሆኖ ፊኛ ውስጥ አየር የሚይዝ ማለት ነው፣ የአየር ፊኛ። እና በአየሩ መጠንን ደግሞ መቆጣጠር ይችላሉ አሳዎች። አየር ውስጡ ሲበዛ በደንብ ሲሞላ ፊኛው፣ አሳዎቹ ወደ ላይ መንሳፈፍ ይችላሉ ወይ ወደ ላይ ይመጣሉ።
ልክ አሁን ፊኛ ነፍታችሁ ውሃ ውስጥ ስቲም መክተት ሞክሩ። ይሰምጣል እንዴ? ማይሰምጥም፣ ይንሳፈፋል። አየር ስላለው ፊኛው ውስጡ ወደ ውስጥ አይገባም፣ ይንሳፈፋል። ስለዚህ አሳዎችም የአየር ፊኛቸው ውስጥ አየር በማከማቸት መንሳፈፍ ይችላሉ። ያኔ መዋኘትም አያስፈልጋቸውም፣ ኃይል መፍጀትም አያስፈልጋቸውም። ዝም ብለው በአንድ ቦታ ላይ መንሳፈፍ ይችላሉ። ዝቅ ማለት ደግሞ ሲፈልጉ አየሩን ያስወጣሉ የተወሰነ፣ እና መሀል ላይ መቆየት ይችላሉ። በጣም ደግሞ ዝቅ ማለት ከፈለጉ በደንብ አየሩን አስወጥተው ወደ ታች መውረድና ዝቅ ማለት ይችላሉ። ስለዚህ በአየር ፊኛቸው ውስጥ ያለውን አየር መጠን በመቆጣጠር እንደፈለጉ በውሃ ውስጥ መንሳፈፍ ይችላሉ ማለት ነው አሳዎች። እና ይሄንን የአሳን ባህሪ በመመልከት ሰዎች ደግሞ የባህር ሰርጓጅ መርከብን መስራት ችለዋል። የባህር ሰርጓጅ መርከብ ልክ እንዳየነው አሳ ምሳሌ ውሃ ውስጥ ወደ ውስጥ መስመጥ ይችላል፣ ሲፈልግም ውሃ ላይ መንሳፈፍ ይችላል። እና እንዴት ነው ይሄንን ሊያደርግ የቻሉ? ይሄን ቴክኖሎጂ እንዴት ሊደርሱበት ቻሉ ሰዎች ብንል፣ በቀኝ በኩል ማየት እንችላለን። ይሄ በቀኝ በኩል የምናየው ምስል ይሄ የባህር ሰርጓጅ መርከብን ብንቆርጠው መሀል ላይ ብንቆርጠው እና ጎን በኩል ቁራጩን ብናይ የምናየው ይሆናል። ይሄ ውስጡ በውስጥ በኩል ያለው ያው እነዚህ ሰዎች ናቸው ውስጥ ያሉት፣ በውስጥ ሰዎቹ የሚቆዩበት ሲሆን በዙሪያው ደግሞ አየር ወይንም ውሃ የሚያስገባ ክፍተት ቦታ አለ። አሁን ከላይ የሚገኙት የአየር ማስገቢያና ማውጫ አሉ። እነሱን በመቆጣጠር አየር እዚህ ክፍተት ውስጥ ማስገባት ይቻላል። ከስር ደግሞ ሌላ ክፍተት አለ፣ ወደ ውቅያኖስ የሚወስድ ክፍተት አለ እና ይሄን ክፍተት የሚከፈትና የሚዘጋ ነው። ብንከፍተው ውሃ ማስገባት እንችላለን፣ ከአየር ደግሞ ከላይ ስናመጣ ደግሞ ውሃ ማስወጣት እንችላለን ማለት ነው። የመጀመሪያው ስዕል ላይ በግራ በኩል ያለው አየር ብቻ ነው ያለው። ውስጡ አየር ብቻ ስለሆነ ያለው ልክ ያኔ አሷ የፊኛ ውስጥ አየር እንደሞላባት ይሄኛውም የባህር ሰርጎጅ መርከብ ውሃው ላይ ውቅያኖስ ላይ ይሳፈፋል። ምክንያቱም አየር ብቻ ነው ውስጡ ያለ፣ በጣም ቀላል ነው፣ ይንሳፈፋል። ወደ ውስጥ መግባት ሲፈልግ ደግሞ ከስር ያለውን በር የክፍተቱን ወደ ውቅያኖሱ ያለው ይከፈትና ውሃ ያስገባል። ውሃ በሚያስገባ ጊዜ የዚህ የባህር ሰርጓጅ መርከቡ ክብደቱ ይጨምራል እና ወደ ውስጥ መስመጥ ይጀምራል ማለት ነው። ወደ ውስጥ ይሰምጣል። ወደ ላይ መምጣት ከፈለገ ደግሞ እነዚህን የአየር ማውጫዎቹ ተከፍተው ወይንም የአየር ማስገቢያ ተከፍቶ አየር አስገብቶ ደግሞ ውሃውን ማስወገድና መንሳፈፍ ይቻላል። ስለዚህ ልክ እንደ አሳ ፊኛው የአየር ፊኛ እነዚህንም ክፍተትን በመጠቀም የባህር ሰርጓጅ መርከቡ መስመጥና መንሳፈፍ ይችላል ማለት ነው። እነዚህ የተወሰኑ በባዮሎጂ እውቀት የተደገፉ የቴክኖሎጂ ፈጠራዎች ሲሆኑ የሰውን ሕይወትና ኑሮ እጅግ በጣም አሻሽለዋል። አሁንም ቢሆን የባዮሎጂ እውቀት የሰውን ሕይወት የሚያሻሽል በጣም ብዙ ፈጠራዎችን እየሰራ ይገኛል እና ወደፊትም ቀስ በቀስ እናያቸዋለን ማለት ነው።